ሰላም ጤና ይስጥልን ውድ ተመልካቾቻችን፣ በመከታተል ላይ የምትገኙት ሮሚያ ሚዲያ ኔትወርክ ነው። ዕለታዊ የአማርኛ ዜና ሰዓታችን ላይ ደርሰናል። መረጃዎችንም ወደ እናንተ የማደርሰው ጫሉ ተፎ ነኝ። የኦሮሞ ነጻነት ሰራዊት ከፍተኛ እዝ ኢትዮጵያን ያናወጠ ላለው ፖለቲካዊና ኢኮኖሚያዊ ቀውስ ባለ 8 ነጥብ የመፍትሄ አቅጣጫ አስቀመጠ። የሰራዊቱ ከፍተኛ እዝ ትላንት ማክሰኞ ባሰራጨው መግለጫ ሀገሪቱ በሁሉም አቅጣጫ በአደገኛ ቀውሶች መዋጧን ጠቅሶ የበኩሉን አስቸኳይ የመፍትሄ አቅጣጫዎችን አስቀምጧል። ካነሳቸው 8 መፍትሄዎች አንዱ በአፋጣኝና ያለምንም ቅድመ ሁኔታ በጦርነት ውስጥ ያሉ ተፋላሚ ወገኖች ጦርነቱን እንዲያቆሙ የሚጠይቅ ነው። ዝርዝር ዘገባለን። የኦሮሞ ነጻነት ሰራዊት ወቦ ከፍተኛ እዝ ውጥንቅጥ ባጣው የወቅቱ የኢትዮጵያ ፖለቲካ ላይ የበኩሉን የመፍትሄ አቅጣጫ የሚያስቀምጥ ባለ 3 ገጽ መግለጫ ያወጣው ትላንት ማክሰኞ ነበር። በዚህ መግለጫው በ2018 አብዮት የመጣው ለውጥ በቀድሞ ፍርዓት ናፋቂዎች ብልጣብልጣዊ ሴራ መጠለፉን መስክሯል። ስልጣን የያዘው አካል ይመቾኛል ያላቸውን አንድ ቡድን የሚወክሉ ወገኖችን አቅፎ የተቀሩትን በመክፋት ለለውጥ የተከፈለውን ዋጋ መና አስቀርቷል ይላል መግለጫው። የቀደመውን አሮጌ ፍርዓት ወደ ቦታው ለመመለስ የሚደረገው መጣጣር አሁን አገሪቷ ለገባችበት አጠቃላይ ቀውስ ዋናው ምክንያት ነው የሚለው የወቦ መግለጫ፣ የኦሮሞ ነጻነት ግንባር ኦነግ፣ የኦሮሞ ፌዴራሊስት ኮንግረስ ኦፌኮ፣ የኦጋዴን ብሔራዊ ነጻነት ግንባር ኦብነግና ህዝባዊ ወያኔ ሓርነት ግንባር ህወሓት እነዚህን ኃይሎች አግልሎ በጠላትነት ፈርጆ ኢትዮጵያን ማረጋጋት የሚችል ሂደት በጭራሽ ሊሳካ እንደማይችል አስምሮበታል። በአስር ሺዎች የሚገመት የሰው ህይወት እንዲጠፋና ሚሊዮኖች እንዲራቡና እንዲፈናቀሉ ምክንያት የሆነው በኦሮሚያ፣ በትግራይ፣ በአማራ፣ በቤኒሻንጉል ጉሙዝ፣ በአፋርና ሶማሌ ክልሎች የሚካሄደው የእርስ በርስ ጦርነት የአግላይ ፖሊሲው ውጤት ነው ይላል መግለጫው። በማከል የብልጽግና ፓርቲ ራሱን አግዝፎ ፈላጭ ቆራጭ ገዢ ለመሆን የሚሰብከው የይስሙላ ምርጫ ከቶ ህዝባዊና ሁሉን አሳታፊ እንዳልሆነ ገሃድ ወጥቷል ያለው የኦሮሞ ነጻነት ሰራዊት እዝ መግለጫ፣ ይህ አቅጣጫ አገሪቷን ከድጡ ወደ ማጡ የሚያመራት እንጂ አገር ማረጋጋት አይችልም ብሏል። ይህ ስርዓት በስልጣን በቆየ ልክ የአገሪቷ መጻኢ ዕድል ይጨልማል ያለው መግለጫው፣ አመራሩ አገሪቷ እንድትፈርስና ክልሎችን ሁሉ አላስፈላጊ ዋጋ ወደሚያስከፍል አሳሳቢ አደጋ እያመራ በመሆኑ የኦሮሞ ነጻነት ሰራዊት የበኩሉን ባለ 8 ነጥብ የመፍትሄ አቅጣጫ አስቀምጧል ይላል። ከ8ቱ ነጥቦች በቅድሚያ ላይ ያስቀመጠው የጠላትነት ስሜት እንዲቀርና ለዘላቂ ሰላምና መረጋጋት እውን መሆን የሚያግዙ ሁኔታዎችን ማመቻቸት የሚል ነው። በመቀጠልም አገሪቷ ውስጥ የሚገኙ የውጭ ኃይሎች ያለምንም ቅድመ ሁኔታ ለቀው እንዲወጡ የሚጠይቅ ሲሆን፣ በማስከተል ደግሞ ሁሉም የፖለቲካ እስረኞች ያለምንም ቅድመ ሁኔታ እንዲፈቱ የሚል ነው። መግለጫው በአራተኛ ነጥብ ላይ ያነሳው ለፊታችን ሰኔ የተያዘው አሳፋሪና ህገወጥ ምርጫ ላልተወሰነ ጊዜ እንዲተላለፍ የሚጠይቅ ነው። በማስከተልም በኢትዮጵያ ውስጥ እየተፈጸሙ ያሉ የሰብአዊ መብት ረገጣዎች ገለልተኛ በሆነ አካል እንዲጣሩ ጥሪ ያቀርባል። መግለጫው በ6ኛው ነጥብ ላይ ወደ ሽግግር ቻርተር ብሎም ወደ ሽግግር መንግስት የሚያመራ ሁሉን አሳታፊ የሆነ ኮንፈረንስ እንዲጠራ ሲጠይቅ፣ በሽግግር ወቅቱ መከናወን ስላለባቸው ጉዳዮች ደግሞ 6 ተጨማሪ ንዑስ ነጥቦችን ዘርዝሯል። በዚህም መሰረት ህገ መንግስቱን እንዳለ እውቅና መስጠት አሊያም ለማሻሻል ህዝበ ውሳኔ ማድረግ፣ ለአናሳ ብሔረሰቦች የራስን እድል በራስ የመወሰን መብታቸውን እንዲጠቀሙ እድል በመስጠት አሁን በየክልሎች የሚታዩ ቀውሶችን ማስቀረትና ህዝቦች ለልማትና እድገት ያላቸውን መብት ማክበር፣ እንደ ፍትህና የምርጫ ቦርድ ተቋማትን እንደገና ማዋቀር ወይም ማሻሻል፣ የዜጎችን የእምነት መብት ማክበርና የመንግስትን ከሃይማኖት ገለልተኛ መሆን ማረጋገጥ፣
በቀውሶች ወደ ተጎዱት አካባቢዎች ያለውን የርዳታ ተደራሽነት ኦን ማድረግ ከሕገ መንግስቱ በቀር ለማንም የማይወገንና በሞያ የተካኔ በህራዊ የመከላከያ ሰራዊት የመገንባት ሪፎርም ማካሄድ በክልሎች መካከል የሚከሰቱ ግጭቶችን ማስቀረት ይቻል ዘንድ የየክልሎችን ልዩ ኃይሎች ሚና በግልጽ መወሰን የሚሉ ናቸው። መግለጫው ሲቀጥል የተዳከመውን ኢኮኖሚ መልሶ ለማንሰራራት የወጣቶችን ስራ አጥነት ችግር መቅረፍ ለተፈናቀሉት የመልሶ መቋቋም መርሃ ግብር መዘርጋትና የውጭ ቀጥታ ኢንቨስትመንትን ማበረታታት የሚል እንደ አንድ የመፍትሄ ነጥብ የተቀመጠ ሲሆን የቀጣናውን ሰላም ለማረጋጋት ደግሞ ከጎረቤት አገራት ጋር የሚያስማሙ ቀጥተኛ የውጭ ግንኙነት ፖሊሲዎችን መቅረጽ የሚለውን ማሳረጊያ አድርጓል መግለጫው። እነዚህ የተዘረዘሩ ነጥቦች ተግባራዊ ለማድረግ ጉዳዩ የሚመለከተው አካል ሁሉ እንዲተባበርና በአገሪቷ ላይ ያንዣበበውን አደጋ ለማስቀረት የበኩሉን ሚና ሁሉም እንዲጫወት መልእክት በማስተላለፍ የኦሮሞ ነጻነት ሰራዊት ከፍተኛ እዝ መግለጫውን አጠቃሏል። በእናቶ ጆር ሞሀመድ የክስ መዝገብ ስር የፌደራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት ምስክር ለመስማት ለዛሬ የሰጣውን ቀጠሮ ለግንቦት 3 2013 ዓመተ ምህረት መቀየሩን ጠበቃቸው ለኦኤምኤን ተናግረዋል። ፍርድ ቤቱ ውሳኔውን ያስተላለፈው የፌደራል ጠቅላይ ፍርድ ቤት የአቃቢ ሕግን ይግባኝ ተከትሎ ምስክሮችን ከመጋረጃ ጀርባ ሆነው ይመስክሩ ወይም አይመስክሩ በሚል ጭብጥ ላይ ውሳኔ እስኪሰጥ ምስክር የመስማት ሂደቱን ማከናወን አልቻለም በማለት መሆኑን ጠበቃቸው አቶ ከድር ቡሎ ለኦኤምኤን ተናግረዋል። የፌደራል አቃቢ ሕግ ማብቂያ ሊለው ይግባኝ እየጠየቀ የኦሮሞ የፖለቲካ እስረኞችን እያጉላላ መሆኑም ይታወሳል። የኦሮሞ ነጻነት ሰራዊት የምዕራብ እዝ አዛዥ የሆነው የኩምሳ ድርባ ወይም የጃልመሮ ቤተሰቦችና ዘመዶች ላይ ባነጣጠረው የእስራት ዘመቻ የታጋዩን አባትና እናት ጨምሮ በርካታ ቤተ ዘመዶች እስር ቤት መታጎራቸው ተሰማ። ከነዚህ መካከል የ68 ዓመት አዛውንት የሆኑት እናቱ ወይዘሮ ጎንፌ ኑርጊነን ጨምሮ ሌሎችን በተፈጸመባቸው ጥቃት ጤናቸው አሳሳቢ ደረጃ ላይ የሚገኙም እንዳሉ ተዘግቧል። ተጨማሪ ዘገባ አለን። ከሆሮ ጉድሩ ወለጋ የደረሰን ተጨባጭ መረጃ እንደሚጠቁመው የጃልመሮ ወይም ኩምሳ ድሪባ አባት ልጃቸው እየወጋን ነው በሚል ወንጀላ ከታሰሩ ወራት ተቆጥረዋል። የ70 ዓመቱ አዛውንት የሆኑት የጃልመሮ አባት አቶ ኩምሳ ለሜሳ፣ የ68 ዓመት አዛውንት የሆኑት እናቶ ወይዘሮ ጎንፌ ኑርጊ፣ የ53 ዓመቱ አጎቱ አቶ ደረጀ ዳባ፣ የ63 ዓመት አዛውንት አክስቱ ወይዘሮ ሺብሬ ዳባና የ33 ዓመቷ እህቱ መረርቱ በላይን ጨምሮ በርካታ የቤተሰቡ አባላትና ቤተዘመዶች ከህብረተሰቡ እየተለዩ ተይዘው ታስረዋል። በመንግስት ኃይሎች ከባድ የአካል ጉዳት የደረሰባቸው የ68 ዓመቷ አዛውንት እናቱ ወይዘሮ ጎንፌ ኑርጊ በአሁኑ ጊዜ ጤናቸው አስከፊ ሁኔታ ውስጥ መሆኑ ተነግሯል። የ43 ዓመቱ ወንድሙ አቶ አበራ ድሪባ እንዲሁም ያሊ ተረፈ የተባለ አማቻቸው በደረሰባቸው ድብደባ ክፉኛ ተጎድተው ይገኛሉ። የጃልመሮ ድሪባ ቤተሰቦች የታሰሩትና የተደበደቡት በስራ ምክንያት ከሚኖሩባቸው የተለያዩ ስፍራዎች ሲሆን ለአብነትም ውሊ አሰፋ የተባለች እህቱ በጤና ሙያ ከምትሰራበት ከሰሜን ሸዋ ዞን ተይዛ መሆኑን ምንጮቹ ያስረዳሉ። በአጠቃላይ ከሆሮ ጉድሩ ወለጋ ዞን ሰዴን ጉድሩ ወረዳ ብቻ አዛውንቶችና ሴቶችን ጨምሮ ከ2000 በላይ ነዋሪዎች በአሁኑ ጊዜ እስር ቤት የሚገኙ መሆኑን ከምንጮቻችን መረጃ መረዳት ተችሏል። የአብይ አህመድ መንግስት ከቀደሙት ስርዓቶች የሚለየው አንዱና ትልቁ ጭካኔው ስርዓቱን የሚታገሉ ወገኖችን በቀጥታ መፋለም አቅቶት ሰላማዊ ቤተሰቦቻቸው ላይ የጭካኔ በትሩን የሚጠቀም መሆኑ ከዚህ ቀደም በወሰዳቸው ፋሽስታዊ እርምጃዎች መመስከሩ የሚታወቅ ነው። የአገው ህዝብ የራሱን ክልላዊ አስተዳደር መስርቶ በክልሉና በሀገሪቱ ፖለቲካዊ
ኢኮኖሚያዊና ማህበራዊ ጉዳዮች ላይ በንቃትና በነጻነት የመሳተፍ መብቱን ማረጋገጥ አለበት ሲል የአገው ብሔራዊ ሸንጎ ገለጸ። የአገው ብሔራዊ ሸንጎ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ አላማዎቹን ይፋ አድርጓል። የአገው ብሔራዊ ሸንጎ ይፋ ባደረገው ማኒፌስቶ ላይ የአገው ህዝብ የራሱን ክልላዊ አስተዳደር መመስረት አለበት ብሏል። የአገው ህዝብ ከፍተኛ ሰብአዊ በደል እየደረሰበት የኖረና ያለ ህዝብ ነው ያለው የአገው ብሔራዊ ሸንጎ አሁንም በቅማንትና በአገው ህዝብ ላይ የጅምላ ጭፍጨፋ እየተፈጸመ መሆኑን ገልጿል። የአገው ብሔራዊ ሸንጎ ስትራቴጂያዊና ፖለቲካዊ አላማ የእያንዳንዱ ኢትዮጵያዊ ዜጋ ሰብአዊና ዲሞክራሲያዊ መብቶች እንዲሁም የህዝቦች ራስን በራስ የማስተዳደር መብት የሚከበርበት ጠንካራ የመድብለ ፓርቲ ስርዓት መንፈስ መሆኑንም ይፋ አድርጓል። ስር የሰደደው የአገው ህዝብ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ችግር በአስተማማኝነት እየተወገደ ሊሄድ የሚችለው በሞግዚት ፓርቲ መሪነትና በሞግዚት አስተዳደር ሳይሆን የአገው ህዝብ ከውስጡና ከአብራኩ ከወጡ ልጆቹ የራሱ መሪ እየተመራ ራሱን በራሱ ማስተዳደር ሲችል ብቻ እንደሆነ የአገው ብሔራዊ ሸንጎ ያምናልም ብለዋል። በሌላ ዜና የኤርትራ ወታደሮች ከትግራይ ክልል ማውጣትን በተመለከተ በሁለቱም ሀገራት ስምምነት ላይ መደረሱን የውጭ ጉዳይ ሚኒስተር ቃል አቀባይ አምባሳደር ዲና ሙፍቲ ተናግረዋል። የቀረው ቴክኒካዊ ጉዳይ ነውም ብለዋል። አምባሳደሩ ማክሰኞ እለት በወቅታዊ ጉዳዮች ላይ በሰጡት ጋዜጣዊ መግለጫ ጉዳዩ ቴክኒካዊ ብቻ ሳይሆን ወታደራዊ ነውም ብለዋል። በምን አይነት ሁኔታ ይወጣሉ? ምን ያህሉ ይወጣሉ? እንዴትስ ማረጋገጥ ይቻላል የሚሉት ጉዳዮች ቴክኒካዊ ጉዳዮች ናቸው ያሉት አምባሳደሩ በጉዳዩ ለተጨማሪ ማብራሪያ ከመስጠትም ተቆጥበዋል። የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን በትግራይ ክልል ስላለው ግጭት ከጠቅላይ ሚኒስትር አብይ አህመድ ጋር በስልክ መወያየታቸውን የገለጹ ሲሆን በትግራይ ውስጥ ያሉ የኤርትራ ወታደሮች በፍጥነት ሙሉ በሙሉ እንዲወጡና መረጋጋት በሚቻልበት አቋም መሆን እንዳለበት መጠየቃቸው ይታወሳል። በሌላ በኩል አምባሳደሩ በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ የሚደረገውን የሶስትዮሽ ድርድር በቅርቡ እንዲቀጥል ኢትዮጵያ ፍላጎት እንዳላትን በመግለጫው ላይ ተናግረዋል። ከውጭ ዳገኘነው ዘገባ ስናልፍ የሶማሊያው ፕሬዚዳንት ሞሀመድ አብዱላሂ ለሁለት አመት ስልጣን የማራዘም ውሳኔያቸውን እንዳነሱ በዛሬው እለት አስታወቁ። ፕሬዚዳንቱ ባለፈው ጥር ወር ያበቃለትን የስልጣን ዘመናቸውን በራሳቸው ውሳኔ እንዲራዘም ካጸደቁ በኋላ ወደ ታችኛው የህግ አውጪ ክፍል በመላክ ማጽደቅ የቻሉ ቢሆንም የሀገሪቱ የላይኛው የህግ አውጪ ክፍል ውሳኔውን ውድቅ ማድረጉ ይታወሳል። ተጨማሪ ዘገባ የሶማሊያው ፕሬዝዳንት ሞሀመድ አብዱላሂ በውሳኔው ለመጽናት ቢፈልጉም ከሀገር ውስጥ ብሎም ከዓለም አቀፍ ማህበረሰቡ የተባበሩት መንግስታትና የአፍሪካ ህብረትን ጨምሮ የሀገሪቱ ርዳታ ምንጭ የሆኑ ሀያላን ሀገራት ውሳኔውን ተቃውመውታል። የባስ ብሎ የሀገሪቱ መከላከያ ሰራዊት ለሁለት ተከፍሎ ወደ ጦርነት ያመራ ሲሆን ወትሮውንም በቋፍ ያለችው ሶማሊያ ወደ ለየለት ጦርነት ታመራለች በሚል ከፍተኛ ስጋት ነግሶ ቆይቷል። ይህ በዚህ እንዳለ የፕሬዝዳንቱ የቅርብ ጋሮች ጠቅላይ ሚኒስትር ሙሐመድ ሁሴን ሮበሌን ጨምሮ ሌሎች የፌደራል ባለስልጣናት ሀገሪቱ በአፋጣኝ ወደ ፕሬዝዳንታዊ ምርጫ ዝግጅት እንድታደርግ ጠይቀዋል። በቅጥል ስማቸው ፎርማጆ ተብለው የሚጠሩት ፕሬዝዳንት ሙሐመድ አብዱላሂ የጫናውን መበርታት መቋቋም ስለተሳናቸው በዛሬው ዕለት በቀጥታ ቴሌቪዥን ባስተላለፉት መልእክታቸው በጠቅላይ ሚኒስትሩና በሌሎች የሀገሪቱ ባለስልጣናት የተደረጉ ጥሪዎችን እንደተቀበሉ አሳውቀዋል። የፕሬዝዳንቱን መልእክትም ተከትሎ ባለስልጣናቱ ውሳኔውን መቀልበሳቸውን በይሁንታ ተቀብለውታል። ፕሬዚደንት ፎርማጆ ከጠቅላይ ሚኒስትር አብይ አህመድና ከፕሬዚደንት ኢሳያስ አፈወርቂ ጋር ዲፕሎማሲያዊ ግንኙነት ጠንካራ በማድረግ በቀጠናው የሶስትዮሽ የፖለቲካ ጥላ ለመፍጠር እየሰሩ ነው በማለት የፖለቲካ ተንታኞች ሀሳባቸውን ሲሰጡ ቆይተዋል። አያይዘውም ፕሬዚደንቱ በኢትዮጵያ ትግራይ ክልል የተከፈተውን ጦርነት እንደሚደግፉም ሀሳቦች ይነሱባቸዋል። ውድ ተመልካቾቻችን ለዕለቱ ያዝናቸው መረጃዎች እስካሁኖቹ ናቸው። ከቀሪ ፕሮግራሞቻችን ጋር ሰናይ ጊዜ።